በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ስጋዊ ኑሮው ስላልተስተካከለ እግዚአብሔርን አላመሰግንም ወደ ቤተ ክርስቲያንም አልሄድም የሚል አይጠፋም ቤተ ክርስቲያን አድጎ እየቆረበ ኑሮ ዛሬ ስራ ስላጣ ወይም ጥሩ ኑሮ ስላልኖረ መንፈሳዊነት ምንጠቀመኝ የሚላለን እንዲህ ያለ ሰው እግዚአብሔርን ለስጋ ህይወቱ ብቻ ሳይሆን ለዘላለማዊ ህይወቱ እንደሚያስፈልገው ዘንግቶ ወደኋላ ይላል አንድ ቀን ፈጣሪ ይደርስልኛል ዛሬ ልታገስ ይገባል አይልም በፈተናም ሊቸገር እንደሚችል አያስብም ከዚህ የተነሳ የሚፈልገው ስጋዊ ሀብት ንብረት ካልተሟላለት ይደክማል ለዛሬ እንደሱ እንደ ፈቃድ ይዘን የተመለስንበት ርዕሰ ጉዳይ የሚያነሳው መልእክት ነው መንፈሳውያን በመንፈሳውያን መካከል እንዴት አድርገው መኖር እንደሚገባቸው እንዴት አድርገን መኖር እንደሚገባን የሚያጠይቁ አንዳንድ ነጥቦችን የምንሰማበት የምንማርበት የምንመከርበት ነው ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው ማዳመጥ የጀመር ነው ለዚች ሰዓትና ደቂቃ እንድንደርስ የእሱ የአምላካችን ቸርነቱ ደግነቱ አባታዊ ፍቅሩ ርራየው ይቅርታው ደግፎን ጠብቆን አምላካችን በቸርነቱ እየተመለከተን ነውና ለዚህ የደረስ ነው ክብርና ምስጋና ለእሱ ለሁላችን አባት ለመስቀሉ ጌታ ለድንግል ማርያም አንድያ ልጇ ይሁን አማላጅቱም እንደ አይነት ቅሻ የሚደርሰው ፊት የማያስመልሰው አንገት የማያስቀልሰው ልመናዋ ጸሎቷ ቃል ኪዳኗ አልተለየንም ና አምነን ለምንጠራት ሁሉ የሚደርስልን ፊት የማያስመልሰው አንገት የማያስቀልሰው የእናታችን የመቤታችንም ምልጃዋ ስለተደረገልን ስሟ የከበረ የተመሰገነ ይሁን የቅዱሳን አምላክ ለዛሬም እንግዲህ በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈውን ቃሉን በአነሳ ነው ረዕሰ ጉዳይ የምንሰማውን እንዲህ ያስተምረናል በተለይ መንፈሳውያን በመንፈሳውያን መካከል እንዴት አድርገው መኖር እንደሚገባቸው በጸጥታ መኖር የራሳቸውን ጉዳይ ብቻ መጠንቀቅ መመካከር አገልጋዮችን ማወቅ እና ማክበር እርስ በርስ በሰላም መኖር እንዳለባቸው በተለያየ መልኩ ትምህርት የምናገኝበት ነው አሁን ያነሳናቸውን ነጥቦች በሌላ ጊዜ እንመጣባቸዋለን ለዛሬ ግን እኛ ያገኘ ነው ምንጭ ምናልባትም ከሁለተኛው ክፍል ስለሚጀምር ለሁላችንም ትምህርት ስለሚሆነን የመጀመሪያው መንፈሳዊያን ሁላችንም በአጠቃላይ በመንፈሳውያን መካከል እንዴት መኖር እንደሚገባን የምናነሳው ነጥብ ያለ ስርዓት የሚሄዱትን መገሰጽ የሚለው ነው አንደኛ ተሰሎንቄ ምራፍ 5 ቁጥር 14 ስርዓት ሲባል በሁለት ከፍለ ልናየው እንችላለን አንደኛ ስርዓት እምነት ሁለተኛ ማህበራዊ የኑሮ ስርዓት ስርዓት እምነት የሚባለው አባቶች በጉባኤ የተቀምጠው የሰሩት ቅዱሳት መጽሐፍትን መሰረት አድርገው የደነገጉት ህግ ነው ይህ በአዋጅ የምንጾማቸውን አጽማት የሚጸለይ ጸሎትና የጸሎት ጊዜያት ሰዓታቱን ቅዳሴውን ማህሌቱን ይመለከታል ከዚህም ጋር በቤተ ክርስቲያን የምናገኛቸው ሌሎች ብዙ ሃይማኖታዊ ስርዓቶች አሉ እነዚህን ማቃለል ከሃይማኖት ውጭ ስለሚያደርግ ማክበር ያስፈልጋል ቅዱስ ጳውሎስ ከእኛ እንደተቀበላችሁት ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛቸዋለን የሚለንም ለዚህ ነው ሁለተኛ ተሰሎንቄ ምራፍ 3 ቁጥር 6 ከዚህ በተጨማሪ ማህበራዊ ስርዓት የሚባለው ደግሞ በህብረተሰቡ ውስጥ ስንኖር የምንፈጽማቸው ድርጊቶች ናቸው እነዚህ በመጽሐፍ ኖሩ ይችላሉ ህዝቡ ግን በትውፊት ያውቃቸዋል ሳያነብ ሳይማር ይረዳቸዋል ለምሳሌ አመጋገብ አለባበስ ቀጠሮ አከባብር አነጋገር የተወሰኑት ናቸው ክርስቲያን ማህበራዊ ህይወቱ እንዳይደፈርስ እግዚአብሔር አንድም ሶስትም ነው የሚለውን ብቻ ሳይሆን እነዚህንም በማክበር ክርስትናውን መግለጥ አለበት ከመንፈሳዊነት ጋር የማይጋጩ ማህበራዊ ስርዓቶችን በመጠበቅ መጓዝ ይገባዋል ጌታችን ብርሃናችሁ እንዲሁ በሰውፊት ይብራ የሚለውም ለዚህ ነው ማቴዎስ 5 ቁጥር 16 ሐዋርያው ይህንን የማይጠብቀውን ገስሱት በሃይማኖት ትምህርት ስርዓት አያስፈልግም ለመዝሙሩ ለቅዳሴው ለማህሌቱና ለኪዳኑ ግድ የለሽ ከሆነ ወይም ሆኖ ከተገኘ አትለፉት ነው የሚለው ምክንያቱም ስርዓትን ማቃለል የሰሩትን አባቶች ወይም በእነርሱ ላይ አድሮ የሰራውን እግዚአብሔርን ማቃለል ነውና ስርዓት በሃይማኖት የራሱ ቦታ አለው የሚያቃልለው ካለ ይጎዳበታል ኦዚያን የተባለው ንጉስ ካህናቱ ሊያጥኑ ቤተ መቅደስ ሲገቡ እኔ የማልገባበት ምክንያት ምንድን ነው ብሎ ቢገባ በለምጽ ተቀጥቷል ሁለተኛ ዜና ምዕራፍ 26 ቁጥር 16 ንጉሱ እግዚአብሔርን አልካደም አምላክ የለም አላለም ነበር ነገር ግን ስርዓት በመጣሱ እግዚአብሔር በነሙ ሲያድሮ የሰራውን የቤተ መቅደስ ስርዓት በማቃለሉ ተቀጣ ብልጣሶር የተባለው ንጉስ የቤተ መቅደሱን መገልገያ ጽዋ አውጥቶ ለግል ጥቅሙ በማዋሉ መኳንንቱን ጠርቶ በዚያ በመጋበዙ ተቀጥቷል ትንቢተ ዳንኤል ምራፍ አምስት መንግስቱ ተወስዶበት ስልጣኑ ተገፎ ሞቷል ይህ ሰው ፈጣሪውን ካደ የሚል ቃል አልተጻፈበትም የተቀጣው ጽዋውን በመውሰዱ ስርዓትን በማፍለሱ ነው ስለዚህ ስርዓት የሚጥስ እግዚአብሔርን ስላልካደ አላጠፋም አይባልም ሃይማኖት እንዳልካደ ተቆጥሮም አይታለፍም ስርዓት የሃይማኖት መገለጫ በመሆኑ እርሱን ላጥፋ ሲል ይቀጣል በማቃለሉ በእግዚአብሔር ይገሰጻል ለዚህ ነው ሐዋርያው እግዚአብሔር ከመገሰጹ በፊት ስርዓትን እንደ ቀላል የሚመለከት ካለ ገስጹት የአባቶችን ወግ የሚነቅፈውንም ምከሩት የሚለው ሌላው ስርዓት ማህበራዊ ህይወት ውስጥ ያለ የአኗኗር ስርዓት ነው ክርስቲያን ከሰዎች ጋር ሲነጋገር ንግግሩ በጨው እንደተቀመመ በጸጋ መሆን አለበት እንዳገኘ ሊናገር አይገባውም ሲመገብ አመጋገቡ መንፈሳዊነቱን የማያስነቅፍ መሆን ይገባዋል ድግስ ቤት ገብቶ ሰው እስኪገረም በችኮላ ያለ መጠን መመገብ የለበትም ጠቢቡ ሰለሞን ከመኮንን ጋር ለመብላት በተጠራህ ጊዜ በጉሮሮ ላይ ካራ ወይም ቢላዋ አድርግ የሚለው ለዚህ ነው ምሳሌ 23 አመጋገብህ የተቆጠበ ይሁን ሲል ነው ከዚህ ውጭም አለባበሱም ስርዓት ያለው ለመሰናክል ምክንያት የማይሆን ሰውነትን የማያጋልጥ ሊሆን ይገባል ቀጠሮ አካባበርም ላይ ጠንቃቃ መሆን ይገባዋል የቀጠሩትን ሰዎች አቁሞ የሚረሳ ከሆነም ስተት ነው በአጠቃላይ መንፈሳዊ ሰው ንዝህላልነቱ ሳይሆን ቁም ነገረኛነቱ የሚመሰከርለት በስርዓት የሚኖር መሆን አለበት ከዚህ ውጭ ከሆነ ግን ከመምከር አልፎም ሊገሰጽ ወይም ከመመከር አልፎም ሊገሰጽ ይገባዋል ጥቃቅን በሚመስሉ የኑሮ ሂደቶች ሃይማኖትን የሚያህል ትልቅ ነገር እንዳያሰድብ ስርዓት ይኑርህ በሚገባ ተጓዝ ሊባል ይገባል ሐዋርያው ለዚህ ነው ያለ ስርዓት የሚሄዱትን ንዝህ ላልሆነው የሚራመዱትን ገስጿቸው የሚለን በዚህ መሰረት መንፈሳዊ ሰው ስርዓት አልባ የሆነ ባሊንጀራውን የሚያማ ሳይሆን ቁጭ አድርጎ መገሰጽ ቢችል ከጥፋት ያድነዋል የሚሰማ እዝነ ልቦና ካለው አስተውሎ እንዲመለስም ያደርገዋል ስለዚህ መንፈሳውያን በመንፈሳዊ መካከል ከሚያደርጉት ነገሮች አንዱ ያለ ስርዓት የሚሄዱትን መገሰጽ የሚለው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ያለውን ቃል የሚያብራራው ይህን ይመስላል ሁለተኛው ድፍረት የሌላቸውን ማጽናት በዚሁ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ጥብአት ወይም ድፍረት በሃይማኖት ያስፈልጋል ይህ ሲባል ግን ለእግዚአብሔር ለቅዱሳን ክብር አለመስጠት መዳፈር ማቃለል ማለት አይደለም ለቤተ መቅደስ ክብር አለመስጠት ማለት አይደለም ነገር ግን በሃይማኖት ድፍረት የተባለው ንስሐ ለመግባት ለማስቀደስ ስጋው ደግሞ ለመቀበል የተዘጋጀ ሆኖ መገኘት ማለት ነው አንዳንድ ሰው መንፈሳዊነትን ጀምሮት በክርስትና እየኖረም ምስጢራትን የማይሳተፋለ እንዲህ ያለ ሰው አስር ዓመት ጉባኤ ተከታትሎ ቃል እግዚአብሔር ተምሮ ንስ አይገባኝም ይላል በሰንበት ትምህርት ቤት አድጎ ቁረብ ሲባል ወደኋላ ይሸሻል ራሱን ሁልጊዜ ባዕድ ያደርጋል አንዳንዱ እንዲያውም ቃል እግዚአብሔር ለመማርም የሚፈራለ መንፈሳውያን መካከል ለመገኘት እኔ ማንኝ የሚልም አይጠፋም ሌላውን እንደ መልአክ ቆጥሮ ራሱን የሚለይ ይኖራል እዚህ ላይ እኔ ማነኝና ማለትና ራስን ዝቅ ማድረግ ጥፋት አይደለም አይገባኝም ብሎ ማሰቡ ተገቢ ነው ነገር ግን ከበዛ ከእግዚአብሔር የሚለይ በውጭ የሚያስቀር ትህትና ሊሆን ስለሚችል ትህትና በትምህርት ጥቅስ የገባ ነው ጥንቃቄ ያስፈልገዋል ሐዋርያው ለዚህ ነው ፍርሃታቸው ከመጠን አልፎ ድፍረት ያሳጣቸውን አጽኑ የሚለው የሰው ልጆች ወደ እግዚአብሔር ለመቅረብ ድፍረት እንዳይኖራቸው የሚያደርጉ የተለያዩ ምክንያቶች አሉ ለምሳሌ አንዱ ክፉ ወሬ ነው ብዙ ጊዜ ሰዎች የሚያወሩትን ያልሆነ ወሬ የሚሰማ ሰው ድፍረት አይኖረውም ስጋው ለመቀበል ማርጀት ያስፈልጋል በልጅነት የሚቆርብ ለቅስፈት ይዳረጋል በተክሊል ማግባት መታሰር ነው የሚሉና ሌሎች ክፉ ወሬዎችን የሚሰማ ድፍረቱ ይሰረቃል ወይም ድፍረቱን ይሰረቃል ምስጢራትን መፈጸም በመንፈሳዊ ህይወቱ መጠንከር አይችልም እስራኤላውያን በመንገድ ክፉ ወሬ ስለሰሙ ተደናግጠው እንደነበር ቅዱሳት መጽሐፍት ይነግሩናል ከነአንን እንዲሰልሉ ከተላኩት 12 ሰላዮች መካከል አስሩ አንገባ ስላሏቸው ፈሩ በአብዛኛው ሰላይ የተናገረው ቃል አስደነገጣቸውና ወደ ኋላ አሉ በዘመናችንም አብዛኛው ህዝብ በሃይማኖት ባለመጠንከሩ ተባራሪ ወሬዎች ያስደነግጡታል ክፉ ወሬ ድፍረታቸውን አሳጥቶ እንቅፋት ሆናቸው ከዚህ ሌላ ድፍረት የሚያሳጣ የሰይጣን ፈተና ነው አጋንንት ሰውን ከመንፈሳዊነቱ ሊያዘናጉት ሲፈልጉ በልቡናው ሸምቀው ፍርሃት ይለቁበታል ለመጸለይ ለመጾም ድፍረት እንዳይኖሩ ያደርጉታል እንዲህ ባለ ፈተና የተያዘ ሰው ምክንያቱን በውል ባያውቀውም ፍርሃት ያድርበታል ላስቀድስ ብሎ ሲነሳ ይጨነቃል ሊማር ሲያስብ ልቧ ልታዘዝ ይለዋል አጋንንት በልቦ ነው አድረው ላት ዘልቀዋት ጀምር መንፈሳዊነት ካንታ ቅም በላይ ነው ይሉታል ቅዱስ ኪርቆስ ከእናቱ ከቅድስት ሉጣ ጋር ሰማዕትነትን ሲቀበል እናቱ ፈርታ እንደነበር ገድላቸው ይነግረናል በመጨረሻው ሰዓት በፈላ ውሃ ሲጣሉ ወይም ሊጣሉ ሲዘጋጁ ቅድስት እየሉጣ ወደኋላ አለች የሰይጣን ውጊያ በልቦናዋ ፍርሃት እንዲኖር አደረገና ቆመች ህፃኑ የእናቱን ሁኔታ ተመልክቶ ስለ እርሷ አጸለየ እግዚአብሔር ድፍረቱን እንዲሰጣት ለመነ ስለዚህ ፍርሃት ርቆላት ደፍራ ለሰማትነት ወደ ሳቱ ገባች አጋንንት እንዲህ በልባችን ውስጥ ፍርሃት እንዲነግስ የሚያደርጉበት ጊዜ አለ ስለዚህ በዚህም ተፈትኖ የሚፈራ አለ ከዚህ በተጨማሪ ሰውን ድፍረት የሚያሳጣው የተሳሳተ አመለካከት ነው አንዳንድ ሰው ነገሮችን በራሱ አካሄድ ተርጉሞ ሳይገነዘባቸው ፍርሃት የሚያድርበትም አለ ለምሳሌ በቅዳሴ ሰዓት ካህኑ ንጹህ ያልሆነ አይቅረብ ይላል ይህን ለምን እንደተነገረ ባለማሰብ ንጹህ ከተባለማ እኔ መቼም ንጹህ አልሆንም ብሎ ከስጋው ደግሞ እድሜውን ሙሉ የሚሸሻለ ነገር ግን ንጹህ ያልሆነ የተባለው ንሳ ያልገባ ወደ ካህን ያልቀረበ ያልደረሰ ለማለት እንጂ ፍጹም ያልሆነ አይቅረብ ለማለት የተነገረ አይደለም በዚህ መልኩ በቅዳሴው በኪዳኑ በሰዓታቱ የተነገሩትን ሀሳቦች የፍትሐ ነገሥቱን የመጽሐፍ ቅዱሱን ቃል በትክክል ሳይረዱ በራስ ሀሳብ ከተረጎሙት ከተረዱትም ሊያስፈራ ድፍረትም ሊያሳጣ ይችላል ሐዋርያው በእነዚህ ምክንያቶች የተነሳ የሚፈሩትን ድፍረት ያጡትን ነው አጽኑ የሚለው የሰሙትን ቃል ትርጉም ባለመረዳት የሚፈሩትን እነርሱ እንደተረጎሙት እንዳልሆነ ክፎሬ የሰሙትን በሰሙት ቃል እንዳይደናገጡ እንዳልሆነ በመናገር ሰይጣን በልቦናቸው ፍርሃት የጨመረባቸውንም እንዲጾሙ እንዲጸልዩና እንዲጠነክሩ በመምከር አጽኑ ሲል ነው ስለዚህ መንፈሳዊ ሰው በሃይማኖት ድፍረት የሌላቸውን ወንድሞቹን በእግዚአብሔር ቃል በጸሎት ከአባቶች ጋር በማገናኘት ማጽናት ይገባዋል መንፈሳውያን በመንፈሳዊያን መካከል ደግሞ እንዲኖራቸው የሚያስፈልገው ሶስተኛው ነጥባችን ለደካሞች መትጋት ነው በስጋዊ ኑሮ በመንገደኞች መካከል አንዱ ሲበረታ ሌላው ያለማቋረጥ ይሄዳል አንዱ ጠንክሮ ሌላው ይዝላል እንዲሁ በመንፈሳዊ ህይወትም ሁሉም ጠንካራ አይደለም ሁሉም ብርቱ ሆኖ አይገኝም አርያ የሚሆኑ ጠንካሮች ያሉትን ያህል ጀምረው መጨረስ የሚያቀታቸው ደካሞችም አይጠፉም በመንፈስ ጀምረው በስጋ መጨረስ የሚከጅላቸው ቀድሞ ሲያስቀድሱ ኖረው ኋላ ኪዳል ማድረስ የሚከብዳቸው ለመጾም ለመጸለይ ወደኋላ የሚሉ ደካሞች አሉ እንዲህ ያሉ ክርስቲያኖች ደካማ የሚሆኑበትን ምክንያት ስናጠና ከተለያዩ ነገሮች አንጻር ሊሆን ይችላል ለምሳሌ አንዱ በስጋ ፈቃድ መሸነፍ ነው ፈቃደ ስጋ የሰለጠነበት ሰው ይደክማል መጽናት ያቅተዋል በመንፈሳዊ ተግባራት ተሰማርቶ እግዚአብሔር ማስደሰት አቀበት ይሆንበታል በዚህም የተነሳ መንፈሳዊነት ከአቆም በላይ እንደሆነ አድርጎ ማሰብ ይጀምራል በሌላ በኩል ደካማ ሰዎችን መመልከትም ደካማ ያደርጋል አንዳንዱ ለእያንዳንዱ ነገር ባልንጀሮቹን የሚመለከታለ ባልንጀሮቹ የአካባቢው ሰዎች ጥሮዎች ሆነው ካገኛቸው ይበረታል እርሱም ጥሩ ይሆናል በተቃራኒው ሆኖ ደግሞ እነርሱ ከደከሙ ደግሞ እርሱም ይደክማል ለምሳሌ ሰው ሁሉ የሚጾም ከሆነ ይጾማል ጓደኞቹ ጾሙን ከተውት ይተዋል ሰዎች ሲያስቀድሱ ያስቀድሳል ካላስቀደሱ እርሱም ይቀራል ይልቁንም የሚያደንቃቸው የተለየ ቦታ የሚሰጣቸው መንፈሳውያን ከደከሙ እርሱም ይደክማል ከዚህ ሌላ ኑሮ አልስተካከል ሲሎ የሚደክምም አለ ስጋዊ ኑሮ ስላልተስተካከለ እግዚአብሔርን አላመሰግንም ወደ ቤተ ክርስቲያንም አልሄድም የሚል አይጠፋም ቤተ ክርስቲያን አድርጎ እየቆረበ ኖሮ ስራ ስላጣ ወይም ጥሩ ኑሮ ስላልኖረ መንፈሳዊነት ምን ጠቀመኝ የሚላለ እንዲህ አለ ሰው እግዚአብሔር ለሥጋ ሕይወቱ ብቻ ሳይሆን ለዘላለማዊ ሕይወቱን እንደሚያስፈልገው ዘንግቶ ወደኋላ ይላል አንድ ቀን ፈጣሪ ይደርስልኛል ዛሬ ልታገስ ይገባል አይልም በፈተናም ሊቸገር እንደሚችል አያስብም ከዚህ የተነሳ የሚፈልገው ስጋዊ ሀብት ንብረትም ካልተሟላለት ይደክማል ከዚህ በተጨማሪ በመከራ ብዛትም የሚደክሙም አሉ በበሽታ ላይ በሽታ ተደራርቦበት ጓደኛው ከድቶት ችግር ሲያልፍ ችግር እየተተካ አሰቃይቶት መጸለዩን መጾሙን የሚተው ጥንካሪ የሚዝልበት ሰው አይጠፋም እንዲህ ያለ ሰው የነዮብን ተደራራቢ የመከራ ዘመንን አስቦ መጽናናት እንዲችል የሚያበረታታው ያስፈልገዋል ለዚህ ነው ቅዱስ ጳውሎስ የስጋ ፈቃድ ሰልጥኖ ወደኋላ የጎተታቸውን እንዲጾሙ እንዲጸልዩ እየመከራችሁ አበረታቷቸው ሰውን የሚመለ ቢመለከቱንም ሰውን ማየት የእግዚአብሔርን ትእዛዝ እንዲያስቡ ምከሯቸው ሰውን ካዩም የቀደሙ አባቶችን ገድላቸውን የፈጸሙትን እንዲመለከቱና እንዲጸኑ እየነገራችሁ አበረታቷቸው በኑሮ ውጣውረድ የተፈተኑትን እግዚአብሔር በትንሹ ነገር እንደማይታማ ስጋዊ ችግርን መፍታት እንደሚችል እያስታወሳችሁ አጽኗቸው ምከሯቸው በመከራ ያሉትንም መከራ የክርስቲያኖች ምልክት አርማ ነው ብላችሁ አትጓቸው የሚለን ሐዋርያው እንዳለው መንፈሳዊ ሰው ባልንጀራው በመንገድ ቆስሎ ወድቆ አይቶ ማለፍ የለበትም እንደ ደጉ ሳምራዊ በወደቀው ወንድሙ ቁስል ላይ ዘይት ማፍሰስ ይገባዋል ሉቃስ ወንጌል ምራፍ 1 ቁጥር 29 ነገ እኔም ብንገዳገድ እግዚአብሔር እንዲደግፈኝ ወንድሜ ልደግፈው ብሎ ማሰብ አለበት ለደካሞች መትጋት ያልነው ነው አራተኛ ሰውን ሁሉ መታገስ መንፈሳዊ ሰው ከወንድሞቹ ጋር ሲኖር አንዳንዴ አለመግባባቶች ሊፈጠሩ ይችላሉ አለመግባባት ደግሞ በራስ ጉዳይ ወይም ጥቅም ሳይሆን ከቤተ ክርስቲያን ችግር አንጻር የሚከሰት ነው ለምሳሌ በአገልግሎት ላይ ያለ ሰው የሚያገለግልበት ቦታ እርሱ ይሁን የሚለውና ወንድሙ እንዲፈጽም የሚፈልገው ይለያይና ክርክር ይፈጠራል አንዱ ቅድሚያ ይዘመር ሌላው ይሰበክ አንዱ አዳራሽ እንስራ ሌላው መዝሙር ልብስ እናሰፋ ብለው ሊነጋገሩ ይችላሉ ይሄ ክርክር ደግሞ እየተካረረ ሄዶ ሀይለ ቃል ወደ መለዋወጥ ያመራ ይሆናል እንዲህ ባለ ወቅት መንፈሳዊ ሰው ወንድሜ የተናገረኝ በእኔ ክፉ አስቦ ነው ሰዎች ስለ እኔ የማይሆን ነገር ነገረውት ነው ሳይል ታግሶ ማስረዳት አለበት ይህን አይነቱን ክርክር ወይም መነጋገር በአባቶች ዘመንም እንደነበር አስቦ ነገሮችን ሳያከብድ ማለፍ ይኖርበታል ሐዋርያው ትዕግስትን ገንዘብ አድርጉ የሚለንም ከዚህ አንጻር ነው በሌላ በኩል ትዕግስት የሚያስፈልግባቸው ሌሎች ሁኔታዎችም አሉ ለምሳሌ ሰዎች ባለማወቅ መንፈሳዊነቱን ጠብቆ በሚኖር ሰው ላይ ሊፈርዱ ይነሱ ይሆናል ያልሰራውን ሰርቷል ብለው ባለማወቅ ሊፈርዱበት ይችላሉ እንዲ አይነቱ ችግር የገጠመው ሰው መታገስ አለበት እግዚአብሔር የተሸፈነውን እንዲገልጥ እየለመነ ችሎ ሊያሳልፍ ይገባዋል ዲሜጥሮስ የተባለ የቤተ ክርስቲያን አባት ትዳር ይዞ አርባ ዓመት ኖሯል በዚህ ሁሉ ጊዜ ግን ከሚስቱ ጋር በሩካቤ አይተዋወቁም ነበር መላከ እግዚአብሔር ክንፉን ጥሎ እየጋረዳቸው ንጽህናቸውን ጠብቀው ቆይተዋል በመጨረሻ አርባ ዓመት ሲሞላ እግዚአብሔር ንጽህናውን ስለሚያውቅ ለጵጵስና ማረግ እንዲታጭ አደረገው በእግዚአብሔር ፈቃድ ጳጳ ሲሆን ተባለ ህዝቡ ይህን ሲሰማ አልተቀበለም ደናግል በሚቀመጡበት የማርቆስ ወንበር ህጋይ ሰው ማለትም በጋብቻ የኖረ እንዴት ይቀመጣል አሉ ዲሜጥሮስ በማታውቆት ፈረዳችሁ ብሎ አልተጋጭም ከዚህ ይልቅ ወደ እግዚአብሔር ጸልየ አምላኩ የተከደነውን እንዲገልጥ ለመነ እግዚአብሔርም ጸሎቱን ሰምቶ ንጽህናውን ገለጠለት በሳት መካከል እየተመላለሰ እንዲታይ ሆነ የእሳቱን ፍም በሚስቱ ልብስ ላይ ከመረ የሚስቱ ልብስ ግን አልተቃጠለም ነበር ፈጣሪው እንዲያድርጎ ታምራቱን ገለጠለት ሰዎችም ተማሩ የፈረዱት በስተት መሆኑን አውቀው ይቅርታ ጠየቁት አንዳንዴ በተመሳሳይ ሁኔታ ሰዎች ባለማወቅ ይፈርዳሉ ታጋሽ መሆን ከተቻለ ፈተናው ያልፋል ለዚህ ነው ቅዱስ ጳውሎስ ሰውን ሁሉ ታገሱት የሚለን ባለማወቅ የሚፈርድባችሁ ቢኖር እንኳ በትዕግስት አሳልፉት ሲለን ነው ስለዚህ ኃይለ ቃል ብንነጋገር ሰዎች ሳያውቁ ቢፈርዱብን እንኳ በትዕግስት ማሳለፍ ይገባናል ሰውን ሁሉ መታገስ ያል ነው ይሄ ነው አምስተኛውና የመጨረሻው ለዛሬ የምናየው በተቀደሰ አሳሳም ሰላምታ መለዋወጥ የሚለው ነው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 26 ሰላምታ የበጎ ምኞት መገለጫ እግዚአብሔርን ማመስገ ኛ ነው ክርስቲያኖች ሲገናኙ እግዚአብሔርን ለማመስገን በጎ ምኞታቸውን ለመግለጥ እርስ በርሳቸው ሰላምታ ሊለዋወጡ ይገባል ነገር ግን ሰላምታ ሲለዋወጡ እውነተኛና የተቀደሰ መሳሳም መሆኑን እየመረመሩ መሆን አለበት ለምሳሌ ሁለት የተጣሉ ሰዎች ቂም ተያይዘው አንዱ ሌላውን ለተንኮል እየፈለገ ሰው ፊት ሰላምታ ቢለዋወጡ አልተጣላንም ለማለት ያህል ቢሳሳሙ እውነተኛ ሰላምታ ነው ለማለት ያስቸግራል እንዲህ አይነቱ ሰላምታ ይሁዳ ጌታውን አሳልፎ በሰጠበት ሰዓት ታይቷል ጌታችን ለዚህ ነው ይሁዳ ሆይ የሰው ልጅ በመሳ ማሳልፈ ትሰጣለህን ያለው ሉቃስ ምራፍ 22 የሰላም ምልክት የሆነውን መሳሳም የጠብ ምልክት አሳልፎ መስጫ አደረግከውን ሲለው ነው ከልብ ሳይገናኙ የሚሳሳሙ ሰዎች የተቀደሰውን መሳሳም ያረክሱታል የሰላሙን አርማ የጸብ ምልክት ያደርጉታል መንፈሳዊ ሰው ይህንን ተረድቶ ከሰዎች ሲገናኝ በተቀደሰ አሳሳም ሰላምታ መለዋወጥ አለበት ሌላው የተቀደሰ መሳሳም ስንል ሰዎችን አክብሮ ሰላም ማለትን ለሁሉም የተለየ ቦታ መስጠት ያመለክታል አንዳንዱ ሰውን የሚለያይ ባለጸጋን ከድሃ ለይቶ አንዱን ጠበቅ አርጎ ሌላውን ላላ የሚያደርጋለ እንዲህ ያለ ሰው የሰላምታን ክቡርነት ተረድቶ ለሁሉም የሚገባና አድሎ የሌለበት ሰላምታ እንዲሰጥ ሐዋርያው በተቀደሰ አሳሳም ተሳሳሙ ይለናል በሌላ በኩል ስለ ሰላምታ ስናነሳ በዕድሜ የሚበልጡትን አባቶች ማክበርን በውስጡ አለ አንድ ምእመን ካህናትን ሰላም ሲል ዝቅ ብሎ ጉልበታቸውን ስሙ ሊሆን ይገባዋል የሚያጠምቁት የእግዚአብሔር ልጅነት ስልጣን የሚያሰጡት ስለሆኑ አክብሮቱን ትህትና በተሞላበት ሰላምታ መግለጥ ይገባዋል ሊቃነ ጳጳሳት የቤተ ክርስቲያን መሪዎችን ሲመለከት ራሱን ዝቅ አድርጎ ጉልበታቸውን እየሳመ ቢቀርባቸው ትህትናውን ተግባራዊ ያደርጋል በሰሜኑ የሀገራችን ክፍል ማንኛውም ሰው በዕድሜ የሚበልጠውን ሰላም ሲል ጉልበት ስሞ ነው የአይነቱ ልማድ የትህትና መግለጫ በመሆኑ የሚደነቅ ባህል ነው በአብነት ትምህርት ቤቶች ያሉ ተማሪዎችም በገዳማት ያሉ አባቶችም ሲገናኙ ራሳቸውን ዝቅ አድርገው ይሳሳማሉ ኦርቶዶክሳዊ ለዛ ያለው በትህትና የተሞላ ሰላምታ ይለዋወጣሉ ከዚህ አንጻር መንፈሳዊ ሰው በዕድሜ የሚበልጡትን አባቶች ካህናት ሰላም ሲል በፍጹም ትህትና መሆን አለበት ይለናል አምስተኛው ነጥባችን እንግዲህ ለዛሬ መንፈሳውያን በመንፈሳውያን መካከል እንዴት መኖር አለባቸው ለሚለው አንደኛ ያለ ስርዓት የሚሄዱትን በመገሰጽ ሁለተኛ ድፍረት የሌላቸውን ማጽናት ሶስተኛ ለደካሞች መትጋት አራተኛ ሰውን ሁሉ መታገስ እና አምስተኛ በተቀደሰ አሳሳም ሰላም ታመለዋወጥ የሚሉትን ነጥቦች አይተናል ይሄ ራሱን የቻለ ሌላ ክፍል አለው መልእክቱን እንዳገኘን ወደ እናንተ እናመጣላችኋለን መልእክቱን ያገኘ ነው በቀሲስ ያሬድ ገብረ መድህን ተጽፎ ከነበረው ከመለከት መጽሔት መጋቢት መያዝያ 994 ዓ ም ታትሞ ከወጣው ነው ለአባታችን በእውነት የህይወትን ቃል ያሰማልን በዕድሜ መጸጋቸው ሩመዳን አይለም ይጠብቅልን አምላካችን ለእኛም የሰማኑን በልባችን ያሳድር ቸርነቱን ምህረቱን ይቅርታውን ረዴቱን በረከቱን አብዝቶ ለዚህ ሰዓትና ደቂ ያደረሰን እንዲህ የምንሰማውን ሰማይና ምድር ሲያልፍ የማያልፈው ቃሉን በእያንዳንዳችን ልቦና ጽላት አትሞልን የመስማት ብቻ አደለ የመኖርን አቅሙንም መሻቱንም ትግስቱንም ጸጋውንም ሀብቱንም እንዲያድለን እሱ አምላካችን አሁን ፈቃዱ ይሆንልን መስማቱን ሁሌ ሰማዋለን ማድረጉ ላይ ሲመጣ ግን ሁላችንም ፈተናው ስለምንወድቅ እባክ መዳን ያለም ሰምተን ለመኖር አብቃን የምንፈጽምበትን ጥበቡና ልቦናውን ስጠን እባክ ባክ ለልባችን ልብ ስጥልን እያለን የድንጋይ ልቦናችን የስጋ ልቦና እንዲያደረግልን ፍቅሩን የምናስብበት ማስተዋሉ እንዲያድለን እሱ አምላካችን በቸርነቱ ይኸው በቃሉ በተለያየ መልኩ እየነገረን ስለሆነ እንድንኖርበት እሱ መንገዱን እንዲያሳየን ፍለጋው እንዲያስተምረን አይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ሁልጊዜም በጊዜውም ያለ ጊዜውም ከጸሎት ከምስጋና እንዳያርቅብን የሁላችን አባት የቃሉ ባለቤት የመዳር ያለ የተቀደሰ ፈቃዱ ይሁንልን ለዛሬ የቆየን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም ሰጥን በህሊናችን ጨምር እንግዲህ ህን የምንሰማውን ሰማይና ምድር ሲያልፍ የማያልፈውን ከሳሽ ወቃሽ ፈራጅ እንዳይሆንብን እየተማጽን የምንከታተለውን ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትፊት የሚተላለፍልን መንፈሳዊ መርሃ ግብርም እናንተም የእግዚአብሔር ቃል ለሁሉ ዘንድ ማድረግ የሚገባንን ማካፈልን ለሌላው ማዳረስን ደግሞ እንድታደርጉልን እንድታዳርሱልን ከወዲሁ ለመጠቆም እንወዳለን በተለይ በተለይ ደግሞ ትችሉ ሰብስክራይብ አድርጋችሁ በየቀኑ በየሁለት ቀኑ የሚወጣው መራ ግብራችን እንድትሰሙ ነው በየጊዜው በተለያየ ቦታ መቼም ቃል እግዚአብሔር ይነገራል የተዋዶ እምነታችን በየዩቱብም ቢሆን በምድን ባለው በቤተክርስቲያንም በምንገኝበት ጊዜ ብቻ በአጠቃላይ እኛ መማሩ ፍላጎት ይኖረን እንጂ በጣም በጣም በብዙ መልኩ ልንሰማው እንችላለን በዚህ መልኩ ምናልባት የምንከታተለው ለሁላችንም ህይወት በረከት ይሆነናል ና ሌሎቹ እንደዚሁ እንድናዳረስ ለመጠቆም እንወዳለን እጅግ በጣም በረካታ ተነግሮ ተዝቆ ተሰፍሮ የማያልቅ የቤተክርስቲያናችን ትምህርት አለ እያንዳንዱን እንግዲህ መቸስ ባንደርስበትም የምንችለውን ያህል በእጃችን ካሉ ምንጮች እያመጣን ይው እየተከታተለን ያለ ነው አምላካችን አሁንም በቸርነቱ የምንኖርበትን አቅሙን ይስጠን ይቆየን ቅዱስ ቤተክርስቲያናችንን ሀገራችን አምላካችን በቸርነቱ ይመልከትልን ደጉን መልካም ጊዜ ያቀርብልን ህዝባችንን ከአይነ ሞት ይሰውርልን ለክፎችም ልቦና ይስጥልን እሱ አምላካችን በቸርነቱ እኛንም በሆኑ በመግባታችን ሞገስ ሆኖን የሁላችንን መጨረሻ አሳምሮልን ቢገቡባት ትሞላለች የማትባለውን እርሱ አምላካችን ለወዳጆቹ ያዘጋጃትን ያችን ርስቱን መንግስቱን እንድንወርስ አምላካችን በቸርነቱ እንዲረዳን መልካሙ እንድንሰራ ሁልጊዜም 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 ከእሱ ጋር የምንወርበትን በሃይማኖት አጽንቶ በመግባር አቅንቶ ከአምላካችን ጋር ህብረት አድርገን ፍቅር አድርገን የምንመላለስበትን ቀሪ ዘመናችን እንዲባርክልን አሁንም ፈቃዱ ይሆንልን አሜን ረርተሊና ሊና ረርተ ልቦና መጨረሻችንን ታሳምርልን ይቆየን